የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾችም የዕለቱ መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ ማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ በእስራኤል ሐማስ እና በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ ሂዝቦላ በደዘን የሚቆጠሩ ድሮኖችን በመጠቀም በእስራኤል ክልሎች ላይ ጥቃት ሰንዝረዋል። የእስራኤል ጦር አሁን በሰጠው መግለጫ ከሊባኖስ የተወነጨፉ ሰው አልባ አውሮፕላኖችን እንዳወደመ ገልጸዋል። ጦሩ በሂዝቦላ አዲስ ጥቃት ስለደረሰ ጉዳት ያለው ነገር የለም ሲል አልጀዚራ ዘግበዋል። ኢላማው አይታወቅም ብለዋል። ይህ በእንዲህ እንዳለ የእስራኤል ጦር በካን ዩኒስ ነዋሪዎች ለቀው እንዲወጡ አዲስ ትዕዛዝ ሰጥተዋል። የእስራኤል መንግስት ጦርነቱ በተፋፋመባቸው በደቡባዊ ካን ዩኒስ አካባቢዎች አዲስ የጅምላ መፈናቀል ትዕዛዝ አስተዋውቀዋል። የሐማስ ተዋጊዎች ጸረ አውሮፕላን ሚሳይሎች በመተኮሳቸው ምክንያት በደቡብ ከተማ የሚገኙ አካባቢዎች አደገኛ ሆነዋል ብለዋል የእስራኤል ጦር በመግለጫው። ፍልስጤማውያን የካን ዩኒስ ምስራቅ አካባቢዎች ለቀው ባለፉት ሳምንታት እንዲወጡ መታዘዛቸውም ይታወቃል። እናም የእስራኤል ኃይሎች ሰዎች እንዲወጡ ማስጠንቀቂያውን ባወጡ በጥቂት ደቂቃዎች ውስጥም ጥቃታቸውን ሰንዝረዋል። በሌላ በኩል በደርዘን የሚቆጡ ሰዎች በ24 ሰዓት ውስጥ በእስራኤል ጥቃት ተገድለዋል። በመቶዎች የሚቆጡ ሰዎችም ጉዳት ደርሶባቸዋል። በካን ዩኒስ ጦርነቱ ተባብሶ ቀጥሏል። ከፍተኛ ጉዳትም ደርሰዋል ተብሏል። የተባበሩት መንግስታት ሰብአዊ እርዳታ ወኪል በመቶዎች የሚቆጥሩ ፍልስጤማውያን በምስራቃዊ ካን ዩኒስ ወጥመድ ውስጥ መሆናቸውን አስታውቀዋል። እንዲሁም የነፍስ አድን ቡድኖች በእስራኤል ወታደሮች መግባት በመከልከላቸው ምክንያት ሊደርሱላቸው እንደማይችሉ ተናግረዋል። ከኦክቶበር ወር ወዲህ ወደ ጋዛ ገጠር የሚገባው የሰብአዊ እርዳታ ጭነት በየቀኑ በአማካኝ በ56% ቀንሰዋል ሲልም የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት አስታውቋል። በሌላ በኩል የእስራኤል ሰራዊት በ24 ሰዓት ውስጥ ቁልፍ የሚባሉ ብዙ የሐማስ ኢላማዎችን እንደመታ ገልጸዋል። የእስራኤል ጦር አሁን በሰጠው መግለጫ ባለፈው ቀን በመላው ጋዛ በርካታ የሽብር ኢላማዎችን ማውደሙን ገልጸዋል። በቴሌግራም ለሰራዊቱ ወደ እስራኤል ጥቃት ሊያደርሱ የተዘጋጁ የሮኬት ማስወንጨፊያ ስፍራዎችንም በዘይቱን አካባቢ በአየር ኃይሉ ማውደሙን ገልጸዋል። በካን ዩኒስ ወታደሮች ከፍተኛ መጠን ያለው የጦር መሳሪያ በመያዝ ከመሬት በላይና በታች ባሉ የሽብር ተቋማት ላይ ጥቃት ሰነዘሩ ሲልም አክለዋል። በራፋ ወታደሮች ትክክለኛና በመረጃ ላይ የተመሰረተ የስራ እንቅስቃሴ ማድረጋቸውን እንዲሁም በበርካታ ወታደራዊ ተቋማት ቦታዎች ላይ ጥቃት የሰነዘሩ ከመሆኑም ሌላ መሳሪያ የታጠቁ የአሸባሪ ሴሎችንም አስወግደዋል ብለዋል። ይህ በእንዲህ እንዳለ በካን ዩኒስ የሚገኘው ናስር ሆስፒታል 14 አስክሬኖችን እንደተቀበለ ተገልጿል። ከዛሬ ጠዋት ጀምሮ 14 አስክሬኖች ካን ዩኒስ በሚገኘው ናስር ሆስፒታል መድረሳቸው የሕክምና ምንጮች ለአልጀዚራ ተናግረዋል። አንድ የአልጀዚራ ጋዜጠኛ የእስራኤል መድፍ በደቡባዊ ጋዛ ከካን ዩኒስ በስተምስራቅ የምትገኘው በባኑ ሱሄላ ከተማ ላይ ጥቃት እንደፈጸመ ዘግበዋል። በሌላ በኩል ፍልስጤማውያን በምስራቅ ኢየሩሳሌም በእስራኤል ኃይሎች ጥቃት ክፉኛ ተጎድተዋል ተብሏል። የእስራኤል ኃይሎች በኢሳዊያ ከተማ አንድ ፍልስጤማዊ ሰው ላይ ከፍተኛ ጉዳት ማድረሳቸውንም የዋፋ ዜና ወኪል ዘግበዋል። የአካባቢ ምንጮች ለዋፋ እንደገለጹት የእስራኤል ወታደሮች ሰውየውን መኪና እያሽከረከሩ ተኩሰው ካቆሰሉት በኋላ በቁጥጥር ስር አውለውታል። በሌላ በኩል ደግሞ አንድ የ12 ዓመት ልጅና አንዲት የ76 ዓመት አዛውንት ጨምሮ 6 ሰዎች በእስራኤሎች ጥቃት ከባድ ጉዳት ደርሶባቸዋልም ተብሏል። በሌላ መረጃ በምስራቅ ሶሪያ በአሜሪካ በሚተዳደሩ የጦር ሰፈሮች ላይ ጥቃት መሰንዘሩን ፕሬስ ቲቪና አልጀዚራ ዘግበዋል። የአሜሪካ ወታደሮችና ተባባሪ ኃይሎች በሰፈሩበት በሶሪያ ምስራቅ ግዛት በዳይር አልዛወር በሚገኝ ወታደር ጦር ሰፈር የሚሳይል ጥቃት ተከናውነዋል። የሊባኖስ አልማያዲን የቴሌቪዥን የዜና ጣቢያ እንደዘገበው ቅዳሜ ማዕዳ ላይ በርካታ ፕሮጀክቶች በአሜሪካ የቁጥጥር ኃይሎች በሚተዳደሩ ጣቢያዎች ሲወድቁ ከፍተኛ ፍንዳታ ተሰምተዋል። በወታደር ተቋም ላይ ምን ያህል ጉዳት እንደደረሰ አልተገለጸም። የሩሲያ ስፑትኒክ የዜና ወኪል የአረብኛ አገልግሎት የአሜሪካ ወታደር ሄሊኮፕተሮች ከሚሳይል ጥቃት በኋላ ከላይ እንደበረሩና ጥቃት እንደሰነዘሩ አስታውቀዋል። በኢራን የሚደገፈው የኢራቅ ቡድን በኢራቅና በሱሪያ የሚገኙ የአሜሪካ ወታደር ጦር ሰፈሮች ላይ ለሚሰነዘረው አብዛኛው የበቀል ጥቃት ተጠያቂ መሆናቸውንም ገልጸዋል።
የኢስራኤል ትልቁ አጋር የሆነችው አሜሪካ የጋዛ ጦርነት ከጀመረበት ጊዜ አንስቶ የጦር መሳሪያዎችን ወደ ኢስራኤል ልካለች። ወደ ሩሲያ ዩክሬን ጦርነት መረጃዎች ስናልፍ ሩሲያ ወታደሮችን ከዩክሬን ክልሎች ሳታስወጣ የሰላም ስምምነት የለም ስትል ዩክሬን አስታውቃለች። ዩክሬን በአሁኑ ጊዜ የጦርነት ማቆም ስምምነት ቢደረግ ከክልሏ አንድ አራተኛውን ታጣለች በማለት የኪየቭ ባለስልጣናት አስታውቀዋል። የዩክሬን ዲፕሎማት ከሩሲያ ጋር የሚደረገውን ጦርነት ለማስቆም ማንኛውም ውሳኔ በዋነኝነት የዩክሬን የክልል መብቶችና ጽኑ አቋም መጠበቅን ማካተት አለባቸው ብለዋል። በሌላ መረጃ ሩሲያ ከየካቲት 24 2022 እስከ ሐምሌ 26 2024 ድረስ በዩክሬን ጦርነት አጠቃላይ ውጊያ ኪሳራዋ 572,300 እንደሚደርስ ይገመታል ሲል የዩክሬን ጦር በመግለጫ አስታውቀዋል። በ24 ሰዓት ውስጥም 950 የሩሲያ ወታደሮች ተገድለዋል፣ ቆስለዋል ብለዋል። 8300 ታንኮች፣ 16050 የታጠቁ ተዋጊ ተሽከርካሪዎች፣ 15840 የመድፍ መሳሪያዎች፣ 1125 በርካታ ሮኬት ማኮኮቢያዎች፣ 904 የአየር መከላከያዎች ወድሞባታል ብለዋል። በሌላ በኩል ሩሲያ ወታደሮቿን ከዩክሬን ሳታስወጣ የጦርነት ማቆም ስምምነት አይኖርም በማለት የኪየቭ ከፍተኛ ባለስልጣን ገልጸዋል። ዩክሬን በአሁኑ ጊዜ የጦርነት ማቆም ስምምነት ቢደረግ ከክልሏ አንድ አራተኛውን ታጣለች ብለዋል። የዩክሬን ዲፕሎማት ከሩሲያ ጋር የሚደረገውን ጦርነት ለማስቆም ማንኛውም ውሳኔ ሲደረግ የዩክሬን የክልል መብቶችና ጽኑ አቋም መጠበቅን ማካተት አለበት ብለዋል። ሩሲያ ከዩክሬን ክልሎች ሰራዊቷን ሳታስወጣ የጦርነት ማቆም ሩሲያ ተጨማሪ ጥቃቶች እንድትቀጥል ጥሩ አጋጣሚ መስጠት ይሆናል ብለዋል። እንደ ባለስልጣኑ ገለጻ በ2014 ተጀመረውና የ2022 ሙሉ ወረራ ተከትሎ ተስፋፋ ሩሲያ ወረራ መፍትሄው ከዓለም አቀፍ ሕግ መስፈርቶች ጋር በመስራት የሀገሪቱን ክልላዊ መብት መጠበቅ ነው። ማንኛውም ሌላ የውሳኔ ሀሳብ ግምት ውስጥ መግባት የለበትም በማለትም ተናግረዋል። በዚህ ምክንያት አልተቀበልነው በማለት አምባሳደሩ ገልጸዋል። ይህ በእንዲህ ያለ የዩክሬን ከተሞችና መንደሮች በሩሲያ ድሮና ሚሳይል መመታታቸው ተገልጿል። ሩሲያ በቼርኒቭ እና በሌሎች ሰሜናዊ ክልሎች ውስጥ የሚገኙ ዩክሬን የኃይል ማመንጫ ጣቢያዎች ላይ ጥቃት ሰንዝራለች። በአንድ ሌሊት በድሮኖች ላይ ያነጣጠረችው ጥቃት በርካታ ጉዳቶችን አስከትሏል። ቀደም ሲል የወጡ ሪፖርቶች እንደሚያሳዩት ሩሲያ በዩክሬን ተቋማት ላይ በአንድ ጀንበር ጥቃት ከሰነዘረች በኋላ በዳኒዩብና በዩክሬን ድንበር አቅራቢያ ባለች የሩማንያ መንደር ዙሪያ የድሮን ቁርጥራጮች ተገኝተዋል። የሩማንያ የውጭ ጉዳይ ሚኒስትር ሉሚኒታ አድ ቦቢስኩ አዲሱን የሩሲያ ጥቃትም አውግዘዋል። ሩማንያ ለሁለተኛ ሌሊት በተከታታይ በድንበር አካባቢ ያለውን ሁኔታ ለመከታተል የአየር ኃይል አውሮፕላኖችን ማንቀሳቀሳለች። የድሮን ፍርስራሾችንም በክልሏ ላይ እንዳገኘች ሩማንያ አስታውቃለች። የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።